እንደምናላችሁ የኢትዮ ኢንፎ ሚዲያ ተከታታዮች ወቅታዊ የሆነ መረጃ ይዘንላችሁ ቀርበናል ዛሬ ሚያዚያ 4 በኢትዮጵያ አቆጣጠር ሚያዚያ 4 2011 ላይ ከወትሮ በተለየ ሁኔታ ኢትዮጵያ መንግስት በሙስና የተዘፈቁ ከባባድ ባለስልጣናትን ያደነ ይገኛል ይህም የእለቱ ከፍተኛ ዜና ሆኖ እየተዘገበ ነው በብዙ ሚዲያዎች ላይ ከ60 በላይ የመንግስት የሥራ ኃላፊዎች በዛሬው ዕለት በቁጥጥር ስር ውለዋል የፌደራል ፖሊስ እንደገለጸው የተጀመረው እርምጃ ስለሚቀጥልና በመካከል የሚለቀቁ ወይም ደግሞ አዳዲስ የሚታሰሩ ሰዎች ስለሚኖሩ አሃዙ በየወቅቱ ሊለያይ ይችላል ብሏል ያ ማለት እንግዲህ ከዚህ በኋላ ያው የሚለቀቁም ሊኖሩ ይችላሉ ድጋሚ ተጨምረው የሚታሰሩም ሰዎች ቁጥሩም ከፍም ዝቅም ሊል ይችላል አሁን ባለው መረጃ መሰረት 60 የሚሆኑ የከፍተኛ የመንግስት ሥራ ኃላፊዎች በቁጥጥር ስር ውለዋል የመንግስት ግዢና ንብረት ማስወገድ አገልግሎት ዋና ዳይሬክተር አቶ ይገዙ ዳባ እና ምክትላቸው አቶ ሰለሞን ከተያዙት መካከል ሁለቱ ናቸው የመስሪያ ቤቱ የተለያዩ የሥራ ኃላፊዎችም የዚህ መስሪያ ቤት የመንግስት ግዢና ንብረት ማስወገድ አገልግሎት መስሪያ ቤት የተለያዩ ኃላፊዎችም ትላንት ረፋድ ላይ ከቢሮአቸው ውስጥ እንዳሉ በቁጥጥር በፖሊስ ቁጥጥር ስር እንደዋሉ ሸገር ምንጮችን ጠቅሶ ዘግቧል ከተለያዩ የመንግስት መስሪያ ቤቶች በሙስና የተጠረጠሩ በርካታ ሰዎችን በቁጥጥር ስር ማዋሉ ተዘግቧል በገንዘብና ኢኮኖሚ ልማት ትብብር ሚኒስቴር የመንግስት ግዢና ንብረት ማስወገድ አገልግሎት የምግብና መድኃኒት ቁጥጥር ባለስልጣን የመድኃኒት ፈንድና አቅርቦት ኤጀንሲ እንዲሁም ከኢትዮጵያ የውሃ ሥራዎች ኮንስትራክሽን ኢንተርፕራይዝ ውስጥ የሚገኙ 60 ሰዎች ናቸው እንግዲህ በፖሊስ የተያያዙት እስካሁን ባለው መረጃ መሰረት ቀደም እንዳልነው 60 በላይ የመንግስት የሥራ ኃላፊዎች በቁጥጥር ስር ውለዋል ጉዳዩ ከሙስና ጋር ሳይያያዝ እንደማይቀርም ብዙ ምንጮች ይናገራሉ በቁጥጥር ስር የዋሉ ግለሰቦች በመንግስት ሀብት ምዝበራ በሙስናና በኢኮኖሚያዊ ሻጥር ተጠርጥረው መሆኑን የተለያዩ ምንጮች ገልጸዋል በቁጥጥር ስር ያሉት የመንግስት የሥራ ኃላፊዎችን በተመለከተ ሸገር ማብራሪያ ለመጠየቅ የፌደራል ጠቅላይ አቃቤ ህግን ደውለው እንደጠየቁና ጠቅላይ አቃቤ ህግ ቢሮም አጣቃላይ የሆነ መግለጫ ስለሚሰጡበት መረጃ ባሁኑ ሰዓት አንሰጥም ብለው እንደተናገሩ ተዘግቧል በፌደራል ዋና ኦዲተር መስሪያ ቤት የመንግስትንና የህዝብን ሀብት ማባከናቸው የተረጋገጠባቸው ገንዘቡን እንዲመልሱም ተጠይቀዋል ገንዘቡ ያልመለሱ ክስ እንዲመሰረተባቸው በህዝብ እንደራሲዎች ምክር ቤት በአፈ ጉባኤ የተቋቋመው የኦዲት ግኝቶችንና የተወሰዱ ተካካዮችን የሚመለከተው ልዩ ቋሚ ኮሚቴ ከሁለት ሳምንት በፊት ለአቃቤ ህግ ትዕዛዝ መስጠቱ ይታወቃል ይህንንም ትዕዛዝ በመከተል ነው አሁን አቃቤ ህግ ይሄንን ውሳኔ ወሰነው ገንዘብ እንዲመልሱ የጊዜ ገደብ ተሰጥቷቸው አልመለሱና ያንን በዛ መሰረት ወደ እስር እንደተሄደ የሚያሳይ ነገር ነው ተጠርጣሪዎቹ የተያዙት ጠቅላይ አቃቤ ህግና የፌደራል ፖሊስ በጋራ በመሩት ዘመቻ ትናንት ሲሆን በተጠረጠሩበት ወንጀል ላይ አስፈላጊ መረጃ መሰብሰሙም ተጠቅሷል አሁን ያልታሰበ አይነት አካሄድ ነው በርግጥ የተከናወነ ያለው እዚህ አይነት የሙስና ነገር መቼም ከሀገራችን ሊጠፋ የማይችል ነገር መሆኑንም ማሳያ ነው የሚሆነው እንግዲህ መንግስት ተለወጠም ይባላል ነገሮች ግን አንድ ቦታ ላይ ያው ናቸው አሁን ድረስ መንግስት ከመጣ በኋላ በብዛት ስለ ሜቴክ ሙስና ነበር ሲወራ የቆየው ከዛ በኋላ ግን አሁን እነዚህን እንደዚህ አይነት መስሪያ ቤቶች ውስጥ ያለውን ምዝበራ ሙሉ ለሙሉ አጋልጦ ሁሉም መጠየቅ ያለበት አካል እንዲጠየቅ መደረጉ ወደፊት ሀገሪቷ ወደፊት እንድትራመድ የሚያረጋት አሰራር አካሄድ ይሆናል እንግዲህ የተከታተልን ዜናውን ወደናንተ ልናቀርብ እንሞክራለን ለጊዜው ያለን ዘገባ እንግዲህ ይህ ነው ایتو اینفو می‌دیا یه تلاییو مهبرایی پلیتیکای نه وقتای گذاشتن یا زجاجه ورنان تادر سال سابسکرایب، کامنت، شیر و مدرک بیت سبون. نام سکناله.